بشاينا دغاف ودا هوا كمتقاچو ساتلايت ايتوبيان مريت 80% يميونو نا يتلايو مراجعاچن يازا يا ساتلايت مراجع ماغنيت مچالو انصاري تسمطوال مراجعاچو من يهونو يهنن بماسقدم نو يزاري مشيتون يزينا مزايت تكرتوچاچن ني منجمرو يه يتنغارو دغمو يا انوفيشن نا تكنولوجي مينستيرنا تطاري تقواماتو 2016 بجت عامت اقدنا يمجمريا روبا عامت افصاصم زاري لازب اندراسيوچ مكربيت يا سو حابت لمات سرا سمريتنا تكنولوجي گودايوش قامي كوميتي بقربابت وقت نو በዚሁ የቅዳ ፈጻጸም ግምገማ መድረክ ላይ የስፔስ ሳይንስ እና ጂኦ ስፖሻል ኢንስቲትዩት በሩብ አመቱ ከአውሮፕላን ላይ የሚነሳ የፎቶ ቅየሳና ሌሎችን ተግባራትን አከናውኛለሁ ብሏል ያሬድ ንጉሴ ዝርዝር ዘገባለሁ የኢኖቬሽን እና ቴክኖሎጂ ሚኒስቴርና የተጠሪ ተቋማቱ የሩብ አመት አፈጻጸም ዛሬ በህዝብ ተወካዮች ምክር ቤት ቀርቦ ተደምጧል ይህ ሪፖርት ለምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የቀረበ ሲሆን ተቋማቱ ያከናወናቸው የተለያዩ ተግባራትና ያጋጠማቸው ችግሮችም ተነስተዋል ሚኒስትር መስሪያ ቤቱ በዚሁ መድረክ ላይ እንዳቀረበው ሀገራዊ የዲጂታል ንግድ አቅምን ማጎልበትና በዲጂታል መንገዶች የሚሰጡ መንግስታዊ አገልግሎቶችን ማጠናከር በትኩረት ከመከናወን ናቸው ስራዎች መካከላቸው ብሏል በሶስት ወራት ውስጥ ከመንግስታዊ አገልግሎት ጋር በተያያዘም ከ470 በላይ የመንግስት አገልግሎቶች በዲጂታል መንገዶች እንዲሰጡ መደረጉ ነው የተገለጸው ሚኒስትር መስሪያ ቤቱ ትምርትን በቴክኖሎጂ ከመደገፍ አንጻር የተሰሩ ስራዎችንም እንዲሁ እየደገፈ ስለመሆኑ በተጠሪ ተቋሙ በኩል ገልጿል ከትምርት ሚኒስትር አንጻር እንደሚታወቀው ቴክኖሎጂን በትምርትን በቴክኖሎጂ ከመደገፍ አንጻር ትምርት ሚኒስተር የራሱ የሆነ ትልቅ ዲፓርትመንት አለው በተለምዶ ኢንተርኔት የሚባለው የኢንተርኔት ማለት የኢትዮጵያ የትምርት ኔትወርክ ማለት ነው በአለም አቀፍ ደረጃ ከትምርት ጋር የተያያዙ ኮንተንቶችን በኢንተርኔት በኔትወርክ የሚያስተሳስር ስርዓት ነው የዛ ኢትዮጵያ ሚዛ አባል በመሆኗ በዛ በኩል ከፍተኛ ድጋፍ እያደረገ ነው ሚስተር መስሪያ ቤቱ በሌላም በኩል ሚኒስቴር መስሪያ ቤቱ ባፈጻጸም ሪፖርቱ ላይ ትኩረት ያደረገበት ጉዳይ የዲጂታል ባንክ አገልግሎቶችን የተመለከተ ሲሆን ይህም ስኬት የተመዘገበበት ነው ሲል አድምጠናል ለምሳሌ በሞባይል ስልክ ሊሆን ይችላል በኢንተርኔት አማካኝነት ሊሆን ይችላል በሞባይል አፕ ሊሆን ይችላል በካርድ ሊሆን ይችላል አክሰስ መስጠት ስለዚህ ዲጂታይዜሽን ሌላው ዋሊት እንዲኖራቸው ማለት ነው ባንክ አካውንት ያላቸው ሰዎች የዲጂታል ፔመንት መፈጸም እንዲችሉ ከዛ አካውንታቸው ጋር ነው የተወሰነ ብር ዋሌት አካውንት ክሬት እንዲያደርጉ ለምሳሌ ሲቪ ብር ሌላው ለሚኒስቴር መስሪያ ቤቱ ተጠሪ ከሆኑ ተቋማት መካከል የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ይገኝበታል። ተቋሙ በመሬት ላይ የሚገኙ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን ከመገኛ ስፍራ መረጃ ጋር የማስተሳሰር ስራዎችን እንደሚሰራ ነው የተነገረው። ከሳተላይት ግንባታና ልማት አንጻር ደግሞ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አብዲስ ሳይልማ እንዳሉት የኢትዮጵያን 80% የመሬት ሽፋን የሚሸፍን የሳተላይት መረጃ ከቻይና ማግኘት ተችሏል። ከባለፈው ከ2015 ሐምሌ ወር አንስቶ ከቻይና መንግስት ጋር ፈጠረው ትብብር የ2 ሜትር ሪዞሉሽን ያለው ሳተላይት መረጃ ማግኘት ይችላል ከዚህ ድል ተጠቃሚ የሆኑ 7 አፍሪካ ሀገራት አሉ ኢትዮጵያን ጨምሮ ማለት ነው ኦሬዲ እኛ እንደ አንድ ኖድ ሆነን የኢትዮጵያን ሙሉ ሽፋን የሚሸፍን የሳተላይት መረጃ በየአመቱ ለማግኘት ነው ስምምነቱ አሁን ላይ 80% የሚሆነውን የኢትዮጵያ የቆዳ ስፋት የሚሸፍን 2 ሜትር ሪዞሉሽን ያለው የሳተላይት መረጃ ማግኘት ይችላል የኢትዮጵያን የቆዳ ስፋት በሙሉ ወስደን በ2 ሜትር ሪዞሉሽን አሁን ባለው የዓለም አቀፍ ገበያ ካሰላ ነው ግምቱ እስከ 2.8 ሚሊዮን ዶላር የሚሆን ማለት ነው ይሄንን በነፃ ነው ያገኘነው መሸጥ አንችልም ግን ጥቅም ላይ ማዋል ነው የምንችለው ሶ ትልቅ እድል ነው ብለን ነው የምንወስደው በሚኒስቴር መስሪያ ቤቱ ያፈጻጸም ሪፖርት ላይ እንደቀረበው በሩብ አመት አፈጻጸም ላይ እንደ ችግር ከተጠቀሱት ጉዳዮች መካከል በረቂቅ ደረጃ ተዘጋጅተው እስካሁን ያልጸደቁ አዋጆች ይገኙበታል። ይሁንና የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ የጸደቁ ህጎች ቢኖሩም ያልጸደቁት ደንቦችና አዋጆች እስኪጸድቁ ድረስ በልዩ አቅጣጫ እንደሚሰራ ገልጸዋል። እንደምሳሌም የቡራዩ የልዩ ተሰጥኦ ትምህርት ቤትን አንስተዋል። ቡራዩ የልዩ ተሰጥቶ ያላቸው ኢትዮጵያ ልጆች ገብተው ሰልጥነው የሚወጡበት ማዕከል እንዲሆን እንዲቋቋም ሲፈልግ ይሄ ማዕከል በአዋጅ እንዲቋቋም
በደንብ እንዲቋቋም ይተበክ ነበርና እሱን ኢኒሼት ተደርጎ ወደሚመለከቱ አካል ተልኮ ግን ለረጅም ጊዜ ቆይቷል። ሶ ቆይቶብናል ብለን ካሁን በፊት ለተከበሩ ቋሚ ኮሚቴ ሪፖርት አድርገን ስለነበር በዛ አንደርስታንዲንግ የተነሳ ጥያቄ ነውና ባለፈው አመት ከመንግስት አቅጣጫ ወስደን ደንብ ያስፈልገው በልዩ ማዕቀፍ ማዕከሉ እንዲመራ የሚል አቅጣጫ ስለወሰድን ይሄን ደንብ አንጠብቅም ማለት ነው። ይሁንና ባልጸደቀ ደንብና ወጅ ተግባራትን ማከናወን ተጠያቂነትንም ሊያመጣ ይችላል ሲሉ ነው የምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ያስጠነቀቁት። እነዚህ አዋጆች፣ ደንቦች፣ መመሪያዎች በጣም አስፈላጊ ናቸው። ምክንያቱም የተጠያቂነት ጉዳይም ሊኖር ይችላል እኮ ያለ ህግ ማዕቀፍ የምንተገብራቸው ተጠያቂም ሊሆንበት ሊሆን ይችላል ወይ ደግሞ ህጉ ወይ ደግሞ ህግ ማዕቀፍ ስለሌለው በተግባር ላይ እንቅፋት ይፈጥርብንና መፈጸም ያለብንን ሳንፈጽም አፈጻጸማችን ላይ ክፍተት ሊፈጠር ስለሚችል አንደኛ ላይ ይሄንን እንደ ትኩረት ብትይዙት ለማለት ነው። የግብርና ሚኒስቴር መግለጫ እናገኛለን። ሚኒስቴሩ ለ2016 እና 17 የምርት ዘመን ሊገዛ ካቀደው 23 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ እስካሁን 13 ሚሊዮን ኩንታል ገዝቻለሁ ማለቱን እንመለከታለን። የመጀመሪያው መርከብም ከ10 ቀናት በኋላ ጅቡቲ እንደሚደርስ ወቁልኝ ብሏል። መስከረም 2016 ዓመተ ምህረት ላይ ተፈጽሟል የተባለው የግዢ ለ2015 እና 16 የምርት ዘመን ከተገዛው ማዳበሪያ ጋር በቁጥር የሚስተካከል ነው ያለው ግብርና ሚኒስቴር ለመጪው የምርት ዘመን ከሚያስፈልገው ማዳበሪያ ውስጥ 60% የሚሸፍነውን የኤንፒኤስ ማዳበሪያን ሙሉ ለሙሉ ገዝቶ ማጠናቀቁንም ተናግሯል። ከ2015 የምርት ዘመን አንስቶ እስከ 2017 የምርት ዘመን ያሉ የግብርናው ዘርፍ ጉዳዮች በተነሱበት የሚኒስቴሩ መግለጫ ላይ የተካፈለው አቤል አበበ ተከታዩን ዝርዝር ዘገባ አሰናድቶልናል። ሌተር ኦፍ ክሬዲት ወይንም በመጻረ ቃል ኤልሲ የሚባለውን የዶላር መጠየቂያ መክፈት ባለመቻሉ የተነሳ የማዳበሪያ ግዢዎች በጊዜው ሊደርሱለት አለመቻላቸውን ደጋግሞ ሲናገር የቆየው የግብርና ሚኒስቴር አሁን ላይ ግን የማዳበሪያ ግዢ መመሪያን በማሻሻል ይህንን ችግር ሙሉ ለሙሉ ቀርፍ ያለው ብሏል። በ2015 እና 16 የምርት ዘመን 13.9 ሚሊዮን ኩንታል ማዳበሪያ ለማስገባት በውስብስብና ረጅም ጊዜን በሚጠይቅ አሰራር ውስጥ ማለፍ እንደነበረበት በመጠቆምም የቀደመው አሰራር የፈጠረውን ችግር በመረዳት የጠቅላይ ሚኒስትር አብይ አህመድ ቀጥተኛ ተሳትፎ ያለበት የማሻሻያ ውሳኔ መወሰኑን አሳውቋል። ስራ ላይ የነበረ የግዢ መመሪያና ሂደት ከገንዘብ ሚኒስቴር ጋር በመሆን ክቡር ጠቅላይ ሚኒስትራችን ባስቀመጡት አቅጣጫ መሰረት ሙሉ በሙሉ ሪፎርም አድርገናል። ከዛ አንጻር ይሄንን የማዳበሪያ ግዢ እስካሁን የሚያከናውነው ኢትዮጵያ ውስጥ የኢትዮጵያ ግብርና ስራዎች ኮርፖሬሽን የሚባል የመንግስት ልማት ድርጅት አለ። የዚህ የመንግስት ልማት ድርጅት ቦርድ ሙሉ በሙሉ ሪፎርም እንዲደረግ ተደርጎ ማዳበሪያ ግዢ ላይ የውጭ ምንዛሬ የሚያቀርቡ ኤልሲ የሚከፍቱ ትራንስፖርት የሚያደርጉ ተቋማት አመራሮች በሙሉ ቦርዱ ላይ እንዲመጡ ተደርጓል። ኤልሲውን የሚከፍቱ ፋይናንሱን የሚያቀርቡ አመራር አካላት በሙሉ አንድ ላይ የመራን ስለሆነ ለመስኖ የሚያስፈልገን 5 ኤልሲዎች ተከፍተዋል። የመጀመሪያው መርከብ ከ10 ቀን በኋላ ጅቡቲ ይደርሳል። ማዳበሪያ የማመላለሱ ሁኔታ ጥቅምት ላይ እንጀምራለን ማለት ነው። አዲሱ መመሪያ ከ2015 ዓ.ም ሐምሌ ወር ጀምሮ ስራ ላይ እንዲውል ተደርጓል ያሉት የግብርና ሚኒስትሩ መመሪያው የቀደመውን ረጅም የግዢ መንገድ በማሳጠር በውስን ጨረታ አሊያም በቀጥታ ግዢና በመንግስታት መካከል በሚደረግ ዲፕሎማሲያዊ ንግግር ማዳበሪያዎች ዋጋቸው በሚቀንስበትና በአስፈላጊው ጊዜ እንዲገዙ የሚፈቅድ ሆኖ ተሰናድቷል ያሉት በተያዘው የምርት ዘመን ከታቀደው 23 ሚሊዮን ኩንታል የማዳበሪያ ግዢ መካከል 13 ሚሊዮን ኩንታሉ መገዛቱን ያሳወቀው ሚኒስቴር መስሪያ ቤቱ ዘንድሮ የተፈጸሙ የማዳበሪያ ግዢዎች ከፍተኛ የሆነ የዋጋ ቅናሽ የታየባቸው መሆናቸውን አሳውቋል። በምን ያክል ወደ አርሶ አደሩ ይቀርባል የሚለውን የሀገራዊ ትራንስፖርቱንም ጨምሮ እየሰራን ነው። ግን በጣም ከፍተኛ የሆነ ዋጋ መሻሻል ነው ዘንድሮ ያገኘ ነው። ለምሳሌ ኤንፒኤስ ማዳበሪያ ባለፈው አመት እስከ $650 ፐር ቶን ነው የገዛ ነው ኦን አቨሬጅ። አሁን ዘንድሮ የገዛ ነው $500 ፐር ቶን ነው የገዛ ነው። ሁል ለኢሪጌሽን ሲዝን ወይም ለመስኖ ሲዝን የሚሆነውን ወደ 200 ሺ ቶን ወይም ደግሞ 2 ሚሊዮን ኩንታል አካባቢ ገዝተናል። ባለፈው አመት ዩሪያ 680 እስከ $700 ፐር ቶን ነው የገዛ ነው ዩሪያን። ዘንድሮ አሁን ባለው ኦን አቨሬጅ የተገዛውን ብንወስድ
ወደ 400 እስከ 430 አካባቢ ነው የገዛው። ከዚህ ቀደም እንደነ ቻይናና ህንድ ያሉ ከፍተኛ የማዳበሪያ ፍጆታ ያላቸው አገራት ግዢ በሚፈጽሙበት ወቅት ላይ ግዢ ሲፈጸም መቆየቱ ማዳበሪያው በከፍተኛ ወጪ እንዲገዛ ከመድረጉ ባለፈ አርሶ አደሩ የማዳበሪያውን ወጪ መሸፈን ስለማይችል መንግስት ለድጎማ ወጪ እንዲዳረግ አድርጎት ነበር ተብሏል። አሁን ላይ ግን በተሻሻለው መመሪያ መሰረት ግብርና ሚኒስቴር የማዳበሪያ ግዢዎችን እያከናወነ ያለው ዓለም አቀፍ ገበያው ቅናሽ የሚያሳይበትን ወቅት እየጠበቀ መሆኑን አሳውቆ በዚህ መንገድ የተገዛውን ማዳበሪያ የጫነችው የመጀመሪያው መርከብም በ10 ቀናት ውስጥ ጅቡቲ ወደብ ላይ ትደርሳለች ብሏል። በ2015 እና 16 የመኸር ወቅት ላይ ከቅድ በላይ 17.5 ሚሊዮን ሄክታር መሬትን በዘር መሸፈኑን ያሳወቀው የግብርና ሚኒስቴር ከዚህ ውስጥ 8.6 ሚሊዮን ሄክታሩ በኩታ ገጠም እርሻ መታረሱን አሳውቆ በኩታ ገጠም ከታረሰው መሬት ውስጥ ደግሞ 4 ሚሊዮን ሄክታሩ የታረሰው በትራክተር ነው ብሏል። በበጋ የመስኖ ስንዴ ምርትም በ2016 ዓመተ ምህረት 3 ሚሊዮን ሄክታር መሬት በማልማት 117 ሚሊዮን ኩንታል ምርት ለመሰብሰብ ታቅዷል መባሉን ከግብርና ሚኒስትሩ ግርማ መንቴ ሰምተናል። አገራችን በርከት ያሉ የግብርና ምርቶችን ከምትጠብቅባቸው ክልሎች መካከል በሁለተኝነት የሚጠቀሰው የአማራ ክልል የጸጥታ ችግር ውስጥ መሆኑን ተከትሎ በ2015 እና 16 የመኸር ወቅት የታቀደውን ያክል መስራት ስለመቻልና አለመቻሉ የጠየቅናቸው ሚኒስትሩ ክልሉ በእቅዱ መሰረት 5 ሚሊዮን ሄክታር መሬት በዘር መሸፈኑን ሪፖርት አድርጎልናል ነው ያሉት። አክቹአሊ ኤሪያዎችን በሙሉ እኩል አፌክት ተደርጓል ብለን አንወስድም። ለምሳሌ ሰሜን ሸዋ ዞን እዚህ ቅርብ ስለነበረ አብዛኛውን ግባት በባቡር ሁሉ አምጥተን የማድረስ በጣም ኢንቴንሲቭሊ የመስራ ስራ ሰርተናል። ምስራቅ አማራ በወልዲያ በኩል ግባ ሲገባ ስለነበረ የተሻለ አቅርቦት የነበረበት ሁኔታ አለ። ተወሰኑ ኤራዎች ላይ ተጽኖ ሊኖረው ይችላል። ተጽኖ አይኖርም ማለት አንችልም፣ ግን እሱን እኛ የመህር አሰስመንት ስናደርግ ነው የምናገኘው። መሬቱ ከበር መደረጉ ብቻ ሳይሆን እነዚህ ነገሮች ፉል ፓኬጅ አርሶ አደሩ ተጠቅሟል ወይስ አልተጠቀመም፣ ካልተጠቀመ ምንድነው ተጽኖ የነበረው የሚለውን ኋላ ላይ ምን አይሆናል። ግን አሁን ካለ ሪፖርት አንጻር በክረምቱ ላይ ያቀዱትን የመህር እቅድ በዘር የሸፈኑበት ሁኔታ እንዳለ ነው ሪፖርቱ የሚያሳየው። ዛሬ በሰጠው መግለጫ ከ2015 ዓ.ም ሐምሌ ወር መጨረሻ ጀምሮ ከኤርትራ ወደ ኢትዮጵያ ገብቶ በአምስት ክልሎች የተስፋፋው የበረሃ አንበጣን ሙሉ ለሙሉ መቆጣጠርና ማጥፋት መቻሉን ያሳወቀው የግብርና ሚኒስቴር በትግራይ ክልል ግን አዲስ አይነት የዛፍ ላይ አንበጣ መከሰቱንና እሱን ለማስወገድም ስራዎች መጀመራቸውን ጠቁሟል። በተመሳሳይ የግሪሳው ፈን ቢሆን በኦሮሚያ በአማራና በማከለያ ኢትዮጵያ ክልሎች እንዲሁም በሶማሌ ክልል አዋሳኝ ቦታዎች መከሰቱን የተናገሩት የግብርና ሚኒስትሩ የመንጋውን ብዛት በማጥናት ከአርሶ አደሩ አቅም በላይ በሆኑባቸው አካባቢዎች የመድኃኒት ርጭቶች እየተከናወኑ መሆኑን አሳውቀዋል።